ስማኝ በለኝ ስማኝ ከቦንከ ምድር ደስ ያለው አለ ወይ ለጌታ ጽባ ክብር የሚያመጣ ክብር ለጌታ እስቲ ሁሉን ታደርግ ዘንድ ቻይኔ አሳብም አይከለከለም አቤት የኔ ጌታ ቋጠሩን ስትፈታ አቤት የኔ ኢየሱስ ጆቻችሁን ከፍ አድርጉና በሉ ከኔ ጋር ዘምሩ እስኪ ሁሉን ታደርግ ዘንድ ቻይኔ አሳብም አይከለከለም አቤት የኔ ጌታ ቋጠሩን ስትፈታ አቤት የኔ ኢየሱስ ጥያቄ ጨብጨባችሁ ለጌታ ከፍ አድርጉና ያነሳን ሰው ከወደቀበት አለው ምረት አይጥልም አይረዛም ቸር ለዘላለም ሰው ከወደቀበት ሃሌሉያ እንዲህ አድርግ አንተ ከቦንከ ምድር ላንተ ጉዴ ካቀን በላይ ሆ ሲሆን ሰው ሁሉ ሲነሳብ ግራ ሲገባ በስንት ነገር ያገኘው ያንተን እርስት ያንተን መረት ያንተን ቦታ ሰው ሊነሱ በለለም ይሄው ያንተ ቦታ ወደ እጅ መለስ አረ ለጌታ ክብር አለ ወይ ባከ ነና ኮይ ዳይ ደመና ጥሳ ተወሳይ አው ይመን nana koi dai damme na ti sa to sai au imena hey ti chamber chamba o ko ti a to sai o ke swa do mana ekna ne so hey ya ya akana o ko ti a to sai o ke swa do mana chut ne targe tanwe wey ya ya akana ya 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 akana ya ya ያ አከነ ያ ሃሌሉያ አንደ ጉድ ወልሲ ና አሁን ያንተ ጉድ አልቋል ለሱ ትምህርት ተናገ ስማኝ በለን ስማኝ ስማኝ ዳን ያቺ ባለ ያንተ ባለቤት ያንተ ባለቤት ያቺ በደም ካንሰር ያቺ በደም ካንሰር ምትስ ክብር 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 አለ ወይ ለጌታ ባና ካንተ ባና ካንተ ባና ካንተ ባና ካንተ ሞርከተልሽ ባና አቤት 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 ኢታይተልሽ ሱጊያገተልሽ ጫያገተልሽ ጸወት ያለው ለታ አቤት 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 ልቤ ጸና ጸና ባለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና ባለቱ ላይ ጸና በኢየሱስ ላይ ጸና ጭብጨባለታ ኦ ልቤ ጸና ባለቱ ላይ ጸና በኢየሱስ ላይ ጸና ክብር አለ ወይ ለጌታ ይሞታል ብለው ጠላቴ ጠላቴ አዋጅ ቢያስነግር በኔ ላይ በኔ ላይ አዋጁ እንደሆነ አይሰራም አይሰራም አምላኬ ኮለ ከኔ ጋር ልቤ ጸና ጸና አለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ልቤ ጸና ጸና አለቱ ላይ ጸና ሃሌሉያ እንዲህ በለው እንዲህ በለው እንዲህ በለው ስማኝ በለው የነ ጉዳይ ወደ እጄ ገብቷል የነም ጉዳይ ወደ እጄ ገብቷል ያንተ ባለቤትም ያንተ ባለቤት ከዛሬ ጀምሮ ከዛሬ ጀምሮ ከሷ ላይ ከሷ ላይ የደም ካንሰር ተነስተዋል የደም ካንሰር ተነስተ ከዚህ በኋላ ከዚህ በኋላ ደም ይባል ነገር እሷም አትፈም እሷንም አታገኝ እሷም አትፈም እሷም አይደማ ለጌታ ክብር አለ ወይ Hallelujah. Esti ame kwachigele. Nabi kurumie. Ehe so. Aizo wondeme. Na wondeme.
ና ኡራርጀን መጣና አንተ እዚህ መጣው ማለት ነው ግራ ቢገባ ይግባኝ ወው ባረከቱ አዲስ አበባ ክብር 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 አራቱም ጸባለ ጌታ አለ ወይ ሰይ ሰይ ዳንዳይዲ ኮናናጊኮ ይጎ ባይ አተና አውደነ አንጀገትኮ ጫራይ ማግዲ ወጊያ ጎርደና ጾትን ታለ ጌታ አኮ ባይጊሽ አገ ሆጋኪ ሞርኬ ጎጋ ዳንግደና የሆይ አጥይወት አኮ ባይጊሽ አገ ሆጋኪ ጭብጭባሊ ታለ ጌታ ማራራ ማራራሳ ካውይስ ግጂካ ካንዶና ወታሳ ማራራሳ ማራራሳ ካውይስ ግጂካ ካንድ ወዲ ሰማ ወዲ ሰማ ለጌታ ክብር አሜን ሃሌሉያ አሜን ማታ ትላንትና ትላንት ወዲያ የሱን ምስት አው የደም ካንሰር ይዟት በምሽቱ 8 ሰዓት ለአምቡላንስ ጠርተን ወስደን አሳክመን ትላንትናው ማታ ላይ ደሞ እየጸለየን አድረን እግዚአብሔር እንደዚህ አለ ወደ እስራኤል ጋር ሂዱ ስል እሷን ካልጋት አንስተን ለማምጣት ስል ደም ተቀማጥ ስለሆነ ካንሰር ስለሆነ መለሳት አቃታት። የሁለት ዓመት ሳይሞላ ልጅ ነበረው። ልጁን ምናደርግ እሷን ምናደርግ ተቸግረን የእስራኤል አምላክ ያያል። ለነዚህ ሰዎች ለደረሰ ጌታ ክብር ይታል። እስቲ ከዚህ በላይ ሃሌሉያ ና ዚጋ ይችላል ዞበት በእኛው ነበር አንተ ዞበት ካገል 13 አመት ጌታ እንደዚህ ይላል ብዬ ለአገል ነው ጀምራለሁ ግን ብዙ አመት የተመኘው ነበር ዛሬ ተሳካል ተሳካል ዛሬ በል ከዛሬ ዛሬ ዛሬ የፈለገ ይምጣ እንጂ የፈለገ ይብላ እንጂ ዋና መጎናጸፊያ ዋና መጎናጸፊያ ወደ እጄ ገብቷል አየ ያገኘው እኮ ጭንቅ ይችላል እስቲ አሜን ይችላል አሜን አሜን ይግባኝ የምለው ይግባኝ ነው የምለው ወነጁ ሰማይና ምድርን ያው ኢየሱስ ጉዳይ ከጌታ ውጭ ማንም አይችልም ወነት ነው ዛሬ የቃሉ ሐሳብ ይሄ ነው ለፍታቹ ለፍታቹ ባዶ እጅ አትወጡም አትወጡም ቆይታቹ ቆይታቹ ከዛ ቦታ ባዶ እጅ አትወጡም አሜን አትወጣም አትወጣም እስቲ አሜን አሜን የሞዳት ባለቤቱ ቆዚ የለችም እሱ የመጣው እዚ እሷ እዛ ከካንሰር ተፈወሳለች አሜን እጃቹ ገፈርጉልኝ ከዚ እንዲ ይሆናል አሜን ከዚ ግቢ ወተ ስትሄድ በቤታቹ ያለው ጨለማ ሁሉ በየመስኮት ይወጣል አሜን አንተ ካለ ሁሉ ሰላም ይሆናል ይሆናል እሺ እኔ ካለው በዚህ እኔ ካለው ሁሉ ሰላም ያዝ ማይክ እንዲ በለኝ ትመጣለህ አትመጣም በለኝ ትመጣለህ አትመጣም ቢሾፍቱ ቢሾፍቱ ትመጣለህ አትመጣም ካታ ፕራታ ካባይ ጂኮ ኮፓያ ግብር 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 ላዲ ኮስ ፓራዳኒ ኮስ ሉካት ያፖ ታሪከ ታሪከ ሽሪ ኢየሱስ አገቱማቴ ታሪከ ታሪከ ሽሪ ኢየሱስ አገቱማቴ ታሪከ ታሪከ ሽሪ ኢየሱስ አገቱማቴ ጨብጨባ ለጌታ አለ ወይ
ከለፈውበት ባዶ እጄ አልወጣም አንተም ስማኝ አንተም ስማኝ ከዚህ በኋላ በቢሾፍቱ ከተማ ልዩ ክብር ይገለጣል። እኔም ዛሬ ይቀበላለሁ አንተ ትቀበላለህ ለሱም ይቀበላለሁ። ህልሜ ሰፈር አይቀርም ህልሜ መንገድ አይቀርም ህልሜ ሰፈር ታወርቶ በወሬ የሚቆም ህልሜ ለኝ መሌ ሰፈር ላይ በወሬ በሐሜት የሚቆም ህልሜ ለኝ መሌ ጨወት ለታ ትክክናው ያየሁ ትክክነው ህልሜ ሰፈር አይቀርም ህልሜ መንገድ አይቀርም ህልሜ። ሃሌሉያ ናመሰግናመሰግ አንሷነ ኢየሱስ አይልም ኢየሱስ ናተበክ ለአንተ ጊዜ ደርሷል። ከዛሬ ጀምሮ በኢትዮጵያ በአፍሪካ በየቦታ ነቢ ሆነ አቹፓ ሪታ ታካ የታል ጨዋታ ተነገ ይታል ወይ ከተዳንቶ ዛሬ ህይወት አምሮበታል ለቅሶ ማታ ነበረ ጠዋ ደስታ ሆናል። ውድቀትን ክስረትን ለሚፈልገው ሄዳችሁ ንገረው ዛሬም እንዳለ ዘንድሮማ ክብር መጥቶብኛል አሁንማ ክብር መጥቶልኛል ኢየሱስ ይመስበት ለኔ ንጋት ሆኗል ያስለቀሰኝ ጠላቴ ዛሬ ገና አልቀሷል። ጨለማው የነጋለት አለ ጂ ህልምን አየው ብሎ ለአባቱ ቢያወራ ወንድሞቹ ቀንተው ሸጡት እንደ ባሪያ። ሃሌሉያ እናንተ ከዚህ በኋላ በአንድ ቦታ ማትገደሙ ለዛሬ ብሶፍቱ ብትሆኑ እንኳን በኢትዮጵያ ሁሉ ቦታ የምታገለግሉ ነቢያቶች ናቸው። ትሄዳላችሁ፣ ታገለግላላችሁ። ጌታ ይሆናል። ጀምራችሁ አይበላሽም፣ ወታችሁ አይበላሽም። ከተማ ሁሉ ይባረካል። በቅርቡ መተን እናገለግላለን፣ እናንተም ትገለጣላችሁ። ሆኖላችኋል። ጌታና ክብር ውስጥ ይበልልታ። ሃሌሉያ እስያነ ኢየሱስ በሉሲ ኢየሱስ ቁም እስያንቺ ራስ ያ ያንቺ ነው ዶክመንት የልጅሽ የት ነው አለው ባለቤትሽ? ፊልድ የማይመቹ ጉዳዮችን አያለው። በቀለ ምንች ነው በቀለ? በቀለው ማነው ስሙ? በቀለ ናይ ቶሎ ብለሽ ጌታና ክብሩ በልልታ በጭብጨባ አቤት አቤት። ሃሌሉያ በቀለ በቀለ አይዞ አትሞትም አንተም አትሞትም። ኦሮቤራ ምንም አይሆን። ኦሮቤራ ልጄ ነው። ጌታን አታከብሩ እልልታ ጭብጨባ ክብር እስቲ። ይሄ ነው ኦሮቤራ፣ ይሄ ነው ኦሮቤራ። እዚህ ቦታ ላይ በቀለም የለ ኦሮቤራም የለ። ዛሬ ባልጸልይ ሁለቱም በዚህ
በ15 ቀን ውስጥ ምሞቱ ናቸው በሶይጅ ኦርቤና በቀለ ሰላም በይ እንኳን ደስ አለሽ አሜን እስ በቀለ ማይሞትም በቀለ ማይሞትም ሮቤራ ማይሞትም ሮቤራ ማይሞትም እኔ ማልሞትም እኔ ማልሞትም ሌሎችን የሚገሉ ሰዎች ሌሎችን የሚገሉ ሰዎች እኔን ሊገሉኝ አይችሉም እኔን ሊገሉኝ አይችሉም ቤቴን ቤቴን ልጆችን ልጆችን ትዳርን ማን ይችላል ለጌታ ለልታ ጭብጨባ ደርተ ከፈተ ታረግ ተቀየለ ለሱ መልካም ሆኖ ያው ይሳካልሽ ሁለት እጅ ከፈርግልኝ አክብሮስቲ እንዲህ ይሆናል ነፍሳችን በክብሩ ምፈልግ አውሬ ሞቷል አሜን እስ ያን አውሬ ሞቷል አውሬ ሞቷል ጨለማ ተነሳ ጨለማ ተነሳ እስ ከዛሬ ማታ ጀምሮ ከዛሬ ማታ ጀምሮ በኢየሱስ ስም በልሲ በኢየሱስ ስም በኔ ህይወት በኔ ህይወት ሐዘን አይሆን ሐዘን አይሆን ኪሳራ አይሆን ኪሳራ አይሆን ለቅሶ አይሆን ለቅሶ አይሆን እስ ያን አይሆን በሰንደ አይሆን እስ ያን አይሆን በሰንደ አይሆን